የሚሆነው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ባለፉት ሳምንታት ዝግጅት እያደረገ እንዳለ ይታወቃል። አሰልጣኙም ለተጫዋቾች ለበርካታ ተጫዋቾች ጥሪ አድርገው አሰልጣኝ ታዲዮስ ተጫዋቾቹ ልምድ እየሰሩ ነው የሚገኙ። 65 ተጫዋቾች ነበር ጥሪ መደረግ የቻለው። ሐዋሳ ላይ ተደርጎ በነበረው የኢትዮጵያ የክልልና እንደዚሁም የክለቦች ሻምፒዮና ላይ ነበር ተጫዋቾች መመረጥ የቻሉትና ከ65 ተጫዋቾች አሁን ደግሞ ቁጥራቸው መቀነሱን ነው የገለጹት። ከዚህ በተጨማሪ ደግሞ በተለይም በውድድሩ ላይ ሊያስመዘግቡ ያሰቡትን ግብ አሰልጣኙ ለኢትዮጵያ እግር ኳስ ፌዴሬሽን ድረገጽ እንደዚህ ተናግረዋል። 65 ልጆች ጥሪ አድርገን ነበር። ሜዳ ላይ ካየናቸው በኋላ የእድሜ ምርመራዎችን በማድረግ መጀመሪያ 43 ከዛ በመቀጠል 25 በማድረግ ሙሉ ዝግጅታችንን ጀምረናል። በዝግጅት ደረጃ ያሉት ልጆች የመረጥናቸው ልጆች ቴክኒካሊ አቅማቸው ከፍ ያለ ልጆች ናቸው። ስለዚህ ከውድድርም የመጡ ስለሆኑ ትኩረት አድርገን እየሰራን ያለ ነው። ታክቲካሊ አቅማቸውን በመከላከልና በማጥቃት ያላቸውን ከፍ ማድረግና በስነ ልቦና ከፍተኛ ዝግጅት አድርገን ያው የቀረንን 12 ቀን አጭር ጊዜ ነች። ያችን አጭር ጊዜ በደንብ ልጆቹን አቀናጅተን ውጤታማ ቡድን ለመስራትና ታርጌት አድርገን ያስቀመጥነውን ለአፍሪካ ዋንጫ የማለፍ አላማ ይዘን በደንብ ጠንክረን እየሰራን ነው።